መጀመሪያ ሰላምታ ይቀርማል። ስምክ ማን ነው ግን? የኔን ስም ነው ጠየቁኝ። ቲቲ ነው ስሜ። የመጀመሪያ ስም ቲቲ ነው። የአባት ስምስ? የአባቴ ስም እኔ ራሴ አላውቅም፣ ግን ኝኝ ብዬ ነው በእናቴ መጠራው። እናንተ የአዲስ አበባ ልጆች እኮ በደንብ ነው እንጂ። ወደ ገደለውት ነግባና፣ ትናንትና ሰልፍ ወጣችሁ ነበር እና ምን ነበረ? እንዴት ነበረ? አዎ ግን አሪፍ ነበረ። ግን ምርቃና ይፈገጉብኝ መጨረሻ ላይ። እሺ የምጠይቅ ጥያቄ፣ ምን አይነት ምልክት ይዛችሁ ነው የወጣት? እስኪ አንዳንዴ አብራርልኝ። አንደኛውማ ታከለ የመኪና ጎማውን እንዲቀይር ነበር። እውነት ነው። የኋለኛ ጎማ ትንሽ ችግር አለው እና ምቀጥለውስ ምን ነበረ? ይኸው እንደምታየው አዲስ አበባ ውስጥ አንድም እቺ ትልቅ ከተማ ውስጥ አንድ ትራክ የለም። እሱ ነው ምጠርግልን ከመንገዱ ማለት ነው፣ እና እሱም እንዲገዛልን ነው። እሱ ነው እንኳን የለም። ትራኩ ምን ያደርግልሃል እንዴ? የኛ ማሪ ነው እንደዛ ያለን። አዲስ አበባ ስኖ በስኖ ትሆናለች እና ትራክ ያስፈልገናል ያለው። ኧረ በእናትህ ንገረኝ እስኪ የእናንተ መሪ ማን ነው? ፕሮፌሰር ዮኒ ማኛ ነዋ። ዮኒ ማኛ ነው ያልከው? እሺ ሌላስ ምን አይነት ነገር ይዛችሁ ነበር የወጣችሁት? ሶስተኛውማ አንድ ሰው ከ5000 በታች ከሰረገ መታሰር እንዳለለበት። በጣም አመሰግናለሁ ይህን ስላብራራልኝ። ሌላ ሙጠይቅ ሰለሚያ ሰፍ ላይ የሆነ እጣን ስታቀጣጥሉ አይቼ ነበረ። እሱሳ ለምንድን ነው? እሱማ ትንሽ ከሴጣን ጋር የተያያዘ ነገር ስለሆነ እዚህ ላይ ማውራት ትንሽ ይከብዳል። ከኔ ጋር ጥያቄና መልስ ስላረግከው በጣም አመሰግናለሁ። ደህና ዋልልኝ።